ሰላም ተመልካቾቻችን ይህ በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው እንግዲህ ምዕራፋችንን አዲሱ ምዕራፋችንን እንደጀመርን አራተኛውን የሳይበር ደህንነት ወር አስመልክቶ የተለያዩ ጥንቅሮችን ወደ እናንተ እያቀረብንላችሁ ነው የምንገኘው ዛሬም በዚሁ ወር ሶስተኛ ሳምንት ምርሃ ግብራችን ላይ ነው የምንገኘው ዝግጅታችንን ከመጀመራችን በፊት ግን ሁሌም እንደምናደርገው የመጀመሪያ ጥንቅራችን የሳይበር እንግዳ ጥንቅራችን ነው የሚሆነው በተለይም ደግሞ የአመራሮች ሚና ዜና የቴክኖሎጂ ና የሳይበር አለሙ ላይ የሚጫወተው ምንድን ነው የሚለውን ስንታየው እንግዳ ጋብዞልን ከእናንተ ጋር ቆይታ የሚያደርግ ይሆናል እሱን ተከታተሉት ከኔ ጋር ተመልሰን እንገናኛለን ሰላም ጤና ይስጥልን ጉድ ተመልካቾቻችን የሳይበር እንግዳ ፕሮግራማችን ወደ እናንተ የሚደርስበት ሰዓት ላይ ነው ያለ በዚህ ፕሮግራማችን የምናነሳው ሀሳብ አሁን ያለንበት አለም በሳይበርና ቴክኖሎጂ ውስጥ የሚያልፍ ነው እንግዲህ በዚህ የሳይበርና ቴክኖሎጂ አለም ውስጥ ያሉ አመራሮች ምን አይነት እውቀትን ሊያዳብሩ ይገባል በሚለው ዙሪያ የምንወያዩ ይሆናል በዚህ ጉዳይ ላይ እንድናወራ እንግዲ አድርገን የጋበዝ ነው አቶ በሀይሉ አዱኛ በኢንፎርሜሽን መረብደነት አስተዳደር የሴኪር ኮሚኒኬሽን ዳይሬክተር ነው እኔም ፕሮግራምን ናዘጋጅቼ ወደ እናንተ የማቀርበው ስንታዊ ተስፋይ ቆይታችሁን ከኛ ጋር እንድታደርጉ ጋበዝኳችሁ አቶ በሀይሉ አዱኛ የዛሬ ሳይበር እንግዳ የሆነ እዚህ ስቱዲዮ ስለተገኘ ከልብ አሁን ያለንበት ሁኔታ እንግዲህ አለምን ከሳይበርና ከቴክኖሎጂ ውጭ አድርጎ ማሰብ ማይቻልበት እና በዚህ ሂደት ውስጥ ደግሞ ብዙ ችግሮች ስላሉ ተቋማትን የሚመሩ ሰዎች ምን አይነት ሚና ሊጫወቱ ይገባል አንተ እንዳነሳኸው የዚህ የሳይበር ሴኪሪቲ ሀሳቡ አሁን በዋናነት ገኖ ያለ ኦልሞስት የትኛውን ቢዝነስ ካለሱ ወይም ደግሞ ካለ ሳይበር ሴኩሪቲ ፕላስ የሳይበር እና የሳይበር ሴኩሪቲ አጣምረን ካለሱ ኢምፕሊመንቴሽን ማስጌድ በጣም አስቸጋሪ የሆነ መጥቷል ከእነዚህ ውስጥ ደግሞ ወይም እዚህ ውስጥ ካሉ ስቴክሆልደሮች ሆልደሮች ወይም ደግሞ አካላት ሰፊውን ሚና ወይም ደግሞ ትልቁን ሚና የሚጫወቱት ያው ሊደርሺፑ ላይ ያሉት አካላት ናቸው ሊደርሺፕ ስትል ሪስፖንስብል የሚሆኑት አፍተርል ላይክ ስትራቴጂ መንደፍ ፕላን ማድረግ ከባቢን ዳሰሳ ማድረግ ያንን የሚመጥን ደግሞ ለዛ ሊሆን የሚችል ስትራቴጂክ ፕላኖችን ማዘጋጀት ማስተግበር ከዚህ ትግበራ ጋርና ጋር ደግሞ አሶትድ የሆኑ የተለያዩ ለምሳሌ የሰው ሀይል አለ ፕሮሰስ አለ ቴክኖሎጂ አለ እነዚህን ሁሉ አኮርዲንግሊ መፍትሄ በሚሰጥ መልኩና ኮስት ኢፌክቲቭ በሆነ መልኩ ለችግሩን በሚመጥን መልኩ ትግበራ ላይ ትልቁን የአንበሳ ድርሻ የሚወጡት እነዚሁ አመራሮች ናቸው ስለዚህ አመራር በጣም ከኤክሰለንስ አንጻር ትልቅ ትልቅ ስራ መሰራት አለበት ወር ደግሞ እዛ ላይ ከፍተኛ የሆነ እውቀት ሊኖራቸው ይገባል ቴክኒካል አንደርስታንዲንጋቸው በጣም ከፍተኛ መሆን መቻል አለበት ምክንያቱም እያንዳንዱ የሚቀርጹት ሶሉሽን ወይም ደግሞ የሚቀርጹት ስትራቴጂ ወይ ደግሞ የሚያጠኑት ችግሩንም ሲያጠኑ እና የተለያዩ የትግበራውን ፐርስፔክቲቭ ሲያዩ ቴክኒካል እውቀታቸው በጣም ከፍተኛ መሆን መቻል አለበት ስለዚህ እዛ ጋ እዛ ዶሜን ውስጥ ያሉ ቴክኖሎጂዎችን ሲስተሞችን የመረዳት አቅማቸው በጣም ከፍተኛ መሆን መቻል አለበት ከዛ ባለፈ ለምሳሌ ያንን የሳይበር ሴኩሪቲ የሚተገብሩበት ስፔክትረምስ ምንድ ቢዝነሱ ለምሳሌ ፋይናንሽል ተቋም ላይ ከሆነ እነዚህ ሊደርስ ያሉት ከሳይበር ሴኩሪቲ አንጻር ወይነስ ወይም አቪሽን ላይ ሊሆኑ ይችላሉ አቪሽን ላይ ያሉ የሳይበር ሴኩሪቲ ኮንቴክስቱ ቢት ዲፍረንት ስለሚሆን ከፋይናንሱ ወይም ሰውን ስለዚህ ዶሜኑን ራሱ የመረዳት ምንት በጣም ከፍተኛ መቻል አለበት ኤክሴል ማድረግ አለባቸው ከዛ ባለፈ ምንጊዜም ቢሆን የሳይበር ሴኪሪቲ ኢንዱስትሪ አንድ ባህሪው ምንድን ነው ኦልዌይስ ኢቮልቭ ያደርጋል የትሬት ዳይናሚክሱ ወይም ደግሞ የነዚህ የሳይበር ክሪሚናልስ የሚመጡበት መንገድ ሁልጊዜ ዳይናሚክ ነው ላይክ ትላንት በመጡበት አይመጡም ዛሬ ወይ ነገር ስለዚህ ለዚህ ሊደርሽፑ ምን አይነት ኳሊቲ ሊኖሩ ይገባል ኢኖቬቲቭ የሆኑ መንገዶችን ወይም ደግሞ ኢኖቬቲቭ የሆኑ ሶሉሽኖች ላይ ሞር ማተኮር መቻል አለባቸው አዳዲስ ቴክኖሎጂዎችን አዳዲስ ሶሉሽኖችን ኤክስፕሎር ለማድረግ ፍርሃት ሊኖር አይገባም ማለት ነው ይህን ተከትሎ ምን ይመጣል ኮምፎርተብል ለመሆን ቱ ቢ አንኮንፎርታብል ማለት ይሄ ኮንፎርት ዞን ውስጥ መግባት መቻል የለባቸውም ኮንፎርት ዞን ውስጥ ከገባህ ሁልጊዜ ከአታኮቹ ጀርባ ነው ምትቀርዚ ሊደር ስትሆን ከሚመጣው ኢቨን ፍ ታፍ ቢሆንም ሁልጊዜም ተቀያያይ ቢሆንም ስለዚህ ሁልጊዜም ቢሆን ሃይለርነርስ የምትላቸው መሆን መቻል አለባቸው ኮንቲኒስ ለመማር ኮንቲኒስሊ አሄድ ኦፍ ዲስክሪሚናልስ ለመሆን የሚሰሩ መሆን መቻል አለባቸው ማለት ነው በየጊዜው ለሚቀያየረው የቴክኖሎጂ አለም እውቀት መሰረታዊ ነገር ነው ስለዚህ ተቋማትን የሚመሩ ሰዎች ሞር የቴክኖሎጂውን አስቻይነት አስፈላጊነትም ተገንዝበው እያንዳንዱ ተቋም ላይ ቢተገብሩት ሞር የተሻለ ነው ብዬ ምክንያቱም አሁን የኛ ሀገር እንኳን ያለችበት ሁኔታ የተለያዩ ተቋማት ቴክኖሎጂዎችን እያስገቡ ከዚህ በፊት ከነበረው አሰራር በተሻለ መንገድ ስራዎች እየተሰሩ ያሉበት ሁኔታ ስላለ ማለት ነውእና የአመራሮች ሚና ስፔሻ አዳዲስ ቴክኖሎጂዎች ሲመጡ በተቋማቸው አስገብተው ተቋማቸው ከዚህ በፊት ከነበረው አፈፃፀም የተሻለ እንዲሆን ምን አይነት ስራዎችን መስራት አለባቸው ብቻን ሁሉን ነገር ኦን ልታደርግ አትችልም ስለዚህ ቅድም ያልከዋል አንድ ተቋም ወይም እዛ ተቋም ውስጥ ያለ የሳይበር ሴኩሪቲ ዊንግ ዩኒት የሌላ ትልቅ ኢኮሲስተም አካል ለምሳሌ አንድ ሲምፕል ኤግዛምፕል ብናገር አንታ ያልኩ አሁን ለምሳሌ አንድ ሶሉሽን ገዝተው ሲታጠቁ ብር ስላላቸው ብቻ ያንን ወይም መታጠቅ ስለቻሉ ብቻ የሚፈልጉትን መፍትሄ ወይም የሚፈልጉትን ሶሉሽን ፋይና አያገኙትም ለምንድ ነው ያንን ለምሳሌ ገዝተው ሲጠቀሙ ለምሳሌ እንደ ኢንሳ አይነት በአዋጅ እንዴት ያለው ለምሳሌ የታጠቁት ሶሉሽን ምን ያህል ለተባለለት አላማ የሚውል ነው በእነሱ ስኬል መሰረትስ እንዴት ሪስፖንድ ያደርጋል የሚለውን የመለካት ወይም ደግሞ የዚህ የሴኩሪቲ ኦዲት የመስራት ማንዴት አለው ከዛ ባለፈ ግን ሶሉሽኖች ብቻቸውን ይዞ መፍትሄ አይሆኑም ምክንያቱም ቴክኖሎጂ አንድ የሶሉሽኑ አካል ነው የሰው ኃይል አለ ለዛ ያንን ቴክኖሎጂ ማስተዳደር የሚችል መጠቀም የሚችል የዛን ትሩፋትም እየወሰደ አክሽን መውሰድ የሚችል የሰው ሀይልም ማብቃት መቻል አለባቸው ከዛ ባለፈ ደግሞ ፕሮሰሶች አሉ መዘርጋት ያለባቸው ፕሮሰሶች ለምሳሌ የሳይበር ሴኩሪቲ ቲም መዋቅር መቻል አለበት ለምሳሌ አንድ ነገር ሞኒተር የሚያደርግ ትንተና የሚሰራ ሪስፖንድ የሚያደርግ ስለዚህ እነዚህን ነገሮች ሁሉ ስታይ አንድ ተቋም በራሱ ይህንን ሁሉ ብቻውን ሊያደርግ አይችልም ስለዚህ ሶሉሽኑን ኦን ካደረጉ እንደ ኢንሳ ካሉ ተቋማት ደግሞ አብረው በመስራት ኢንዱስትሪው ላይ ደግሞ ካሉ ሌሎች አካላትም ጋር አብረው በመስራት የሚጎለውን አካል ወይም የሚጎለውን ክፍል እየሸፈኑ ይሄ ኮምፕረንሲቭ የሆነ ሙሉ የሆነ እና ግቡን ሊመታ የሚችል ሶሉሽን በዚህ መልክ ነው መታጠቅ ያለባቸው ማለት ነው ብዙ ጊዜ ደግሞ ይህንን በሚያደርጉበትም ሰዓት ሊደርስ አንዱና ዋናው ትልቁ ነገር መስራት ያለባቸው ቴክኖሎጂ ስንታጠቅ ስ ቴክኖሎጂን ብቻ መታጠቅ ያለብን ቅድም እንዳልኩ ብዙ ጊዜ የምዕራባያን ሶሉሽኖች የሆነ የማይነጥፍ የገንዘብ ምንጭ አድርገው ነው ዲዛይን የሚያደርጉ ስለዚህ እውቀትን ኦን የማድረግን አንትን ክፍል አብረው የዛ ነገር አካል ማድረግ አለባቸው ማለት ነው ስለዚህ ቴክኖሎጂ ን ሲያደርጉ ያ ቴክኖሎጂ እንዴት ተሰራ ከሚለው ጀምሮ እንዴት ማስተዳደር ይቻላል እንዴት ሜንቴን ማድረግ ይቻላል እንዴት ቻብልሹት ማድረግ ይቻላል ችግሮች እንኳን የሚፈጠሩ አስፈላጊ ሲሆንም የራስን ኮንቴክስት ጨምረህ እንዴት ማሳደግ ይቻላል እነዚህን እውቀቶች ከተቋማቱ አብረው ማምጣት መቻል አለባቸው ማለት ሶ በዚህ መልኩ ዲዛይን መደረግ አለበት ቴክኖሎጂ ውጤታማነትን እንደሚያሳድግ ይታወቃል በዛው ልክ ደግሞ ለሳይበር ጥቃት ያለው አጋላጭነት ከፍተኛ ነው ቴክኖሎጂውን መጠቀም ብቻ ሳይሆን ከቴክኖሎጂው ጀርባ ሊመጡ የሚችሉ ጥቃቶችን ከመመከት አኳያ ምን አይነት ስራዎች መሰራት አለባቸው ከዛ ውጭ ደግሞ አብዛኛው የሳይበር ጥቃት ይከሰታል ተብሎ የሚታሰበው በሰዎች ስተት ነው ሰዎች በሚፈጥሩ ስተት ነውእና ከታች ያሉ ሰራተኞችን በዛ ዘርፍ ግንዛቤ እንዲኖራቸው ከማድረግ አኳያ ምንስ ከነሱ ይጠበቃል ቴክኖሎጂ ስታጠቅ በዛው የመጋለጥ አካንትንህም እድልህም ስለሚሰፋ ተጋላጭነትም ስለሚሰፋ ስለዚህ አንደኛ ኮምፕሬንሲቭ የሆነ ምሉ የሆነ ሶሉሽን ማቅረብ ነው ምን ማለት ነው ለምሳሌ ቴክኖሎጂውን ስትታጠቅ አብረህ የሰው ኃይል አቅምህን በደንብ ማሳደግ ነው የሰው ኃይል አቅምህን በምታሳድግበት ሰዓት አንዱ ያው ቴክኒካል አቅማቸውን ማሳደግ ነው ሁለተኛ ግን ስለ ሳይበር ጥቃት ንቃተ ሊናቸው በጣም እንዲጨምር በማድረግ ምክንያቱም የፈለገ ቤስት የሆነ ሶሉሽን ብትታጠቅ በአንድ ሰው ወይም በአንድ ቴክኒካል ሰው ስህተት ወይም ደግሞ ተጋላጭነት ምክንያት ወይም ንቃተ ሊና አለመኖር ምክንያት ሆል የተቋሙ ቢዝነስ አደጋ ላይ ሊወድቅ ስለሚችል ማለት ነው ስለዚህ አንደኛ ሰው ኃይል ላይ በደንብ መስራት ነው እስከታች ያለው ተጠቃሚም ሊሆን ይችላል በተለያየ መንገድ ከዛ ሲስተም ጋር አክሰስ ሊኖራቸው የሚችሉ ሰዎች ከነሱ ጀምሮ በደንብ ስለ ሳይበር ሴኩሪቲ አዌር እንዲሆኑ ማድረግ ነው ሌላውና ትልቁ ደግሞ የሚሆነው ፕሮሰስ ነው ስለዚህ ማንም እየተነሳ በራሱ መንገድ አንድን ነገር አክሰስ ለማድረግ እንዳይሞክር ወይም ደግሞ እንዳያበላሽ ይሄ ሪፒተብል የሆነ ፕሮሰስ ሊኖር ይገባል ማለት ነው የተለያየ ለምሳሌ ከአክሰስ ኮንትሮል ጋር ሊት ትችላለ ማን ምን አይነት አሴትን አክሰስ ያድርግ መቀመጥ አለበት ማንም ሄዶ የሆነ ሲስተሙ ያለበት ክፍል ውስጥ ማን ነው መግባት የሚችለው ማን ያንን አክሰስ ማድረግ የሚችለው ማነው ነው ተጠቃሚዎችን ማስተዳደር የሚችለው ነው ስለ ሲስተሙ የሴኪሪቲ የተለያዩ ክፍሎች አክሰስ ያለው ማንነውስ ለምሳሌ ኢንሲደንት ሲፈጠር ኢንቨስቲጌት አድርጎ ትንተና በኋላም ሪስፖንድ የሚያደርገው ይሄ ሁሉ ከአሰራር ስርዓት ከሰው ኃይል ጋር እና ከሲስተሙ ጋር ነው ሊደርስ በዋናነት መከተል ያለባቸው አንዱ ስትራቴጂ ይሄ አዳፕተቢሊቲ ለምሳሌ ለነገሮች ነገሮችን ቶሎ ተምሮ መላመድ መቻል እና አኮርዲንግሊ ደግሞ ሪስፖንድ ማድረግ መቻል ነው ስለዚህ እሱ በጣም ክሪቲካል የምንለው ስትራቴጂ ነው ሌላው ግን እስክትጠቃ መጠበቅ ሳይሆን ለምሳሌ ቴክኖሎጂ ላይ ሊሆን ይችላል የሰው ኃይል ላይ ሊሆን ይችላል ፕሮሰስ ላይ ምን አይነት የተጋላጭነት ፖይንቶች አሉ ለምሳሌ ቤት በኩል ልጠቃ ችላሉ የሚለውን ቀድሞ አሰስ በማድረግ ቀድሞ ፍተሻ በማድረግ ያንን ነገር ደፍኖ መገኘት ሁልጊዜም ቢሆን ሊደርስ ባይ ወይ ቴክኒካል አቅማቸው በጣም ጥሩ መሆን አለበት ብለናል እዚህ ጋር አብሮ ተጨማሪ የሃከርስ ሜንታሊቲ እንዲኖራቸው ይገባል የሃከርስ ሜንታሊቲ ስንል ምን ማለታችን ነው ለምሳሌ አጥቂው ምን አስቦ ነው የሚለውን ነገር ሁልጊዜ ኢንማይንድ መያዝ አለባቸው በነሱ ጫማ ውስጥ ስትሆን ነው እንዴት ሊመጡ እንደሚችሉ አውቀህ ለመከላከል እድሉንም የሚሰጥህ ማለት ነው መልካም አቶ ባህሉ አርድኛ የዛሬ እንግዳ የሆነህ በአጠቃላይ በአመራር ልቀት ላይ ያለህን ሀሳብ ስላጋራህን ከልብ አድርግ ያመሰግናሉ ውድ ተመልካቾቻችን የዛሬው የሳይበር እንግዳ ፕሮግራማችን የተከታተላችሁትን ይመስል ነበር ሳምንት በሌላ ሀሳብ በሌላ እንግዳ በድጋሚ የምንገናኝ ይሆናል እስከዛው ከቀሪዎቹ የሳይበረኛ ፕሮግራሞች ጋር ቆይታችሁን እንድታደርጉ በአክብሮት ጋብዛለሁ